ቀደም ሲል በጸጥታ ችግር ተቋርጦ የነበረው የአገልግሎት ሰጪ ተቋማት የስራ እንቅስቃሴ መጀመሩና የተሻለ መረጋጋት እየታየ መሆኑን በምዕራብ ጎጃም ዞን የፍኖተ ሰላም ከተማ ነዋሪዎች ተናገሩ። ህዝቡ ከጸጥታ አካላት ጋር በሰራው ቅንጅታዊ ስራ ኢኮኖሚያዊና ማህበራዊ ዘርፎች ላይ የተሻለ እንቅስቃሴ መኖሩን የዞኑ አስተዳደር ገልጿል። ማማነሽ ገነ ተጨማሪ አላት። በአማራ ክልል በተፈጠረው የጸጥታ ችግር ተቋማት አገልግሎት እንዳይሰጡ እንቅፋት ሆኖ ቆይቷል። በምዕራብ ጎጃም ዞን አሁን ላይ ህብረተሰቡ ከጸጥታ አካላት ጋር በትብብር በመስራቱ የተሻለ የሰላም እንቅስቃሴ መኖሩን ነው ካሚኮ ጋር በስልክ ቆይታ ያደረጉት በምዕራብ ጎጃም ዞን የፍኖተ ሰላም ከተማ ነዋሪዎች የተናገሩት። ጸጥታው በጣም ሰላም በጣም ተረጋጋና በጥሩ ሁኔታ ነው ያለው። የጸጥታው ጸጥታ ስራውን ተስተካክሎ ሰላም ነው መከራከያ ከነ ሊሻው ከፖሊስ ጋር ከጸጥታ ኃይል ጎን ሆነን መረጃ በመስጠት በመተባበር ረፉ ብለን በማውገዝም ቢሆን የበኩላችን መወጣት አለብን የሚል ሀሳብ አለ። እያደረግንም ነው ያለን። አንጻራዊ ሰላም አለ። ጽኑ አቋም ይዞ እየሰራ ቢሆንም ከዚህ የበለጠ በደንበባችን ጊዜ ውስጥ ሰላሙ ወደ ነበረበት እንዲመለስ ማድረግ አለብን የሚል ሀሳብ ነው ያለን። በዞኑ የተሻለ የሰላም እንቅስቃሴ መኖሩ አገልግሎት ሰጪ ተቋማት መደበኛ ስራቸውን እንዲጀምሩ አስችሏልም ብለዋል ነዋሪዎቹ። ተቋማት ፍርድ ቤቱ ራሱ ስራ እየሰራ ነው። ፍርድ ቤቶች የመንግስት ተቋማት አሉ። ሁሉም ወደ መደበኛ ስራቸው ገብተው ስራቸውን እያጠናቀቁበት ሁኔታ ላይ ያለ። አዎ፣ ከተማ አስተዳደሩ በጣም አገልግሎት እየሰጠ ነው። ሌሎችም በዞን ደረጃ ያሉት የመንግስት ተቋማት አገልግሎት እየሰጡ ነው ያሉት። በዞኑ ያለው የተሻለ የሰላም እንቅስቃሴ ኢኮኖሚያዊና ማህበራዊ ዘርፎችን በመደበኛ ሁኔታ እንዲያካሂዱ ማስቻሉን የገለጹት ደግሞ ከአሚኮ ጋር በስልክ ቆይታ ያደረጉት የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነ ናቸው። የዞኑ የሰላም ሁኔታ በጣም በፍጥነት እየተሻሻለ ያለ፣ ማህበራዊ መስተጋብሮች እየጠነከሩ ያሉበትና ኢኮኖሚውም አሁን ባለው ሁኔታ ላይ ኢኮኖሚያዊ እንቅስቃሴ የምንላቸው ወደ መደበኛ ሁኔታ እየተመለሱ ያሉበት እና እየተሻሻሉ እየሄዱ ነው ያሉት። በተለያየ ጊዜ በተደረጉ ውይይቶች በህብረተሰቡ ዘንድ ቅሬታን የፈጠሩ የግብርና ምርቶች የግብአት አቅርቦት ችግሮችንና ሌሎችንም ጉዳዮች ለይቶ መፍትሄ በመስጠት በኩል ስራዎች እየተሰሩ ስለመሆኑ የተናገሩት የዞኑ አስተዳዳሪ አሁንም የዞኑ ሰላም የጸና እንዲሆን ችግሮችን በውይይት ለመፍታት ትኩረት አድርገን እየሰራን ነው ብለዋል። ከምንም በላይ ግን አሁንም ቢሆን እኛ ግጭቶች ሰላማዊ በሆነ መንገድ መፈታት አለባቸው ብለን በያዝነው አቋም መሰረት በትጥቅ ችግር እንፈታለን ከሚሉ ኃይሎች ጋር ችግሩን በውይይት ለመፍታት በተደጋጋሚ ጥረት እያደረገ ነው ያለ። ለሀገር ሽማግሌዎች፣ ለሃይማኖት አባቶች፣ በአጠቃላይ እንደ ህዝቡና ለተወካዮቻቸውም የማሳወቅ ስራ እየሰራ ነው ያለ ነው እና እነዚህ ሁሉ ተደማምረው አሁን ባለው ሁኔታ ላይ ህብረተሰቡ በውይይቶች በሚነሱ ሀሳቦች የመግባባት ችግሮችን በውይይት ለመፍታት ያለውን ዝግጁነት የመግለጽ እና ጥሩ የሆነ የሰላም መንፈስ እየታየ ያለበት ሁኔታ ነው። ህብረተሰቡ ከዚህ ቀደም ለሰላም ሲያደርግ የቆየውን ተግባር አጠናክሮ እንዲቀጥልም ዋና አስተዳዳሪው ጥሪ አቅርበዋል።